አቶ ጌታቸው ረዳና ዶክተር ይልቃል ትናንት በባህር ዳር መገናኘታቸው የሚታወስ ነው በዚህም ስብሰባ በሚስጥር መስማማታቸው ተሰምቷል የተስማሙበትም ጉዳይ ይፋ ወጧል እሱን ይዘናል ወደ እናንተ የምናደርሳችሁ ይሆናል ዱማር አድማጮቻችን ማምሻውን ደንበጫ ከፍተኛ የሆነ ጦርነት ሲካሄድ መዋሉ ተሰምቷል እስክንድር ነጋን እይዛለሁ ብሎ ጦር ያዘመተው አገዛዙም በደንበጫ ህዝብ ላይ ከፍተኛ የሆነ ጥቃት ሲፈጽም እንድንብርና የአካባቢው ማህበረሰብም ራሱን ሲከላከል እንደነበር ታውቋል ይህን ተመልክቶ የወጡ መረጃዎች አሉ ወደ እናንተ የምናደርሳችሁ ይሆናል ዱም አድማጮቻችን በስላሴ ገዳም መንግስት በንጿ ላይ የፈጸመውን ጭፍ ያጋለጠውን ጋዜጠኛ ለመያዝ የተደረገውን ትንቅንቅ አስመልክቶ የደረሰን መረጃ አለ አሁን ጋዜጠኛው ምን ሁኔታ ላይ ይገኛል እሱንም መረጃ ይዘናል በሌላ በኩል በጉማ ሽልማት ላይ የልጅ ማግኘት ባለች አንዲት ወጣት ሜካፕ ተሰርታ መምጣቷን ተከትሎም የጉማ ሽልማት ዋና አዘጋጅ ነው ዮናስ መዋ መያዙ ይታወቃል ይህን ተመልክቶ ኢሰማኩም መግለጫ ማውጣቱ ታውቋል እሱንም በተመለከተ ዛሬ አዲስ መረጃ ወጣል እሱንም ይዘናል ወደ እናንተ የምናደርሳችሁ ይሆናል እስከ ፍጻሜ ርሳ እርምጣችሁ ሀሳብ አስተየታችሁ እንድሰጡን በአክብሮትን ጠይቃልን በሌላ አርቲስት የሥነ ጥበብ ተቃውሞ የተነሳም ዮናስ ብርሃን መዋ ማሰርን በዋሲ መፍታት መብትን መከልከል ህግን የጣሰና ተቀባይነት የሌለው ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ገልጽ ኮሚሽነር ዳንኤል በፌስቡክ ገጻቸው እንዳሰፈሩት ከሆነ ባሳለፍነው አርብ ሰኔ 2 2015 ዓ ም በፖሊስ ቁጥጥር ስር የዋለው የፊልም አዘጋጅ ዮናስ ብርሃነ መዋ ከስር እንዲለቀቅ መልእክታቸው ማስተላለፋቸው ታውቋል በመልእክታቸውም በሌላ አርቲስት የስነ ጥበብ ተቃውሞ የተነሳም ዮናስ ብርሃነ መዋን ማሰርና በዋሲ መፈታት መብት መከልከል ህግን የጣሰና ተቀባይነት የሌለው መሆኑን ገልጸዋል የአርቲስቷ የስነ ጥበብ ተግባር በነፃነት የመናገር መብት አካል እንደሆነና ዮናስ ብርሃነ መዋን በፍጥነት ከስር ያለ ቅድመ ሁኔታ እንዲለቀቅ ሲሉ መጠየቃቸው ታውቋል የጉማ አዋርድ አዘጋጅ ዮናስ ብርሃን መዋ በምሽት በስካይላይት ሆቴል እየተካሄደ በነበሩም ሽልማ ስነስርዓት በኋላ በመንግስት የጸጥታ ኃይሎች በቁጥጥር ስር እንደዋለ ተሰምቷል በዛሬ ሁለት የወጡ መረጃዎች እንደሚያመለክቱት ከሆነ ደግሞ የፊልም አዘጋጁ ዮናስ ብርሃን መዋ ከእስር መፈታቱም ታውቋል በትናንትናው ዕለት የአገዛዙ የጦር ሰራዊት በደንበጫ ከተማ ላይ ከፍተኛ ጥቃት መፈጸሙ ታውቋል በስልክ ከደንበጫም ሐሳባቸውን የገለጹ ነዋሪዎች ሰኔ 4 2015 ዓ.ም. ከቀኑ 12 ሰዓት ጀምሮ ባላወቅነው ሁኔታም በከተማው ላይ የአገዛዙ ሰራዊት ተኩስ ከፍቶብናል ሲሉ ገልጸዋል የወሬድ ብልጽግና ጦር ከግንቦት 18 2015 ዓ.ም. ጀምሮ በጎጃም በደብረ ኤልያስ ወረዳም በብሔረ ብጽዋን አጼ መልካስላሴ አንድነት ገዳምና በገዳማው ያለኝ አንድ ሳምንት የዘለቀ የተኩስ በመክፈት ከፍተኛ የሆነም የሰብዊ መብትና ቁሳዊ ውድመት ማስከተሉም ነዋሪዎቹ ገልጿል አሁንም የአገዛዙ አጥፊ አካሄድ ሊታረም ይገባል ወደ ደንበጫ በማዞር ደግሞ በቡድን መሳሪያ ጭምር የታገዘ ጦርነት መክፈቱ አሳስቦናል ሲሉ መግለጻቸው ታውቋል ከዚህም ጋር በተያዘ አድማጮቻችን በስላሴ ግዳ በመንግስት መንግስት በንጹሃን ላይ የፈጸመውን ጭፍጨፋ ያጋለጠው ጋዜጠኛ ወግ ደረስን ለማፈን የገባው ቡድን በህዝብ መመለሱ ታውቋል ከሰሞኑ በደብረ ኤልያስ አንድነት ገዳም የተጨፈጭፉ ህጻናት ሴቶችና መነኮሳት ስፍራው ድረስ በመሄድም በድፍረት የመንግስትን ውሸት ያጋለጠው ጋዜጠኛ ወቅ ደረስም ለማፈን ጎጃም የገባው የኦህዴድ ኃይልም ትናንት ከቀኗ ሰዓት ገድማ በህዝቡ እንደተመለሰ ታውቋል ጋዜጠኛ ወቅደረስ ጤናው የሚገኝበት ቦታ በጥቆማ ካረጋገጡ በኋላም በሁለት የኦህድድ ደህንነት እየተመራ ከፍተኛ ቁጥር ያለው ሰራዊት ያለበት ቦታም በመክበብ ይዞ ለመሄድ ጥረት አድርጓል ተብሏል ይሁን እንጂ በድፍረት ጥሶ የገባውን አፋኝ ኃይል ካወቀ በኋላም የአካባቢ ወጣትና ህዝብ ግልብጥ ብሎ በመውጣት አፋኝ ቡድኑን እያሳደደ እንደመለሰው ታውቋል በጋዜጠኛው ላይ ከበባ ከመፈጸም አስቀድሞ የአካባቢው ህዝብን ለማደናገር መኪና ሰው ገጭቶ ነፍስ አጥፍቶ ነው በሚል የበሬ ወለድ ጮት ሲያስሙ እንደነበርም ታውቋል የአካባቢው ህዝብ ግን ነፍስ አጥፊ ጨፍጫፊ እናንተ ናችሁ ሂዱ እናንተ ሌቦች ናችሁ በማለትም እንዳባረረም ታውቋል ይሁን እንጂ ሀይሉን አጠናክሮ እንመጣለን በሚል ደንግጠው እንደወጡም ተሰምቷል በየትኛውም አካባቢ የምትገኙ ጉጃም ወጣቶች ጋዜጠኛውን ጠብቁ ሲሉም የአካባቢው ነዋሪዎች ገልጸዋል በሌላ ዜና አድማጮቻችን አቶ ጌታቸው ረዳ ወደ ባህር ዳር ማቅናታቸው የሚታወስ ነው በባህር ዳር ቆይታቸውም ከዶክተር ይልቃር ጋር ተመካከሩን የሚወጡ መረጃዎች ያመለክታሉ ከተመካከሩ በኋላም በብዙ ጉዳዮች ላይ መስማማት እንደደረሱ የወጡ መረጃዎች ያመለክታሉ የትግራይ ጊዜያዊ አስተዳደር ፕሬዚዳንት የሆኑት አቶ ጌታቸው ረዳ ና የአማራ ክልል እርሰ መስተዳደር ዶክተር የልቃል ትናንት በባህር ዳር ከተማ ተገናኝተው መወያየታቸውን ዶችቤ ዘግቧል በዊታቸው ማንኛውንም ጥያቄ ቢኖር ሰላማዊና ህጋዊ በሆነ መንገድ ለመፍታት የተዘጉ መንገዶች ተከፍተው የህዝብ ለህዝብ ግንኙነት እንዲጀመርና የንግድ እንቅስቃሴ እንዲጀመር ተፈናቃዮች ወደ ቀያቸው እንዲመለሱ በሚል ጉዳዮች ላይ የጋራ መግባባት እንደደረሱ ከህዝብ ተወካዮች ፊት ቀርበው መነጋገራቸውም ተዘግቧል ይህ ጥያቄዎችን በሰላም መንገድ መፍታት ልምምድ መልካም ጅምር እንደሆነ ብዙዎች ይስማማሉ ይሁንና መሪዎች ይህንን ልምምድ ለማምጣት የግድ ሚሊዮን መሞት መቁሰል መፈናቀል ነበረበት ወይም ካለፈው ጦርነትም ትምህርት መወሰድ አለበት ሲሎም በውይይታቸው መስማማታቸው ታውቋል ይህ ስምምነት እንዳለው ሁኖ ግን ወደ ቀያቸው ይመለሳሉ የተባሉ በተለይም በማይካራ ጭፍጭፋ ፈጽሞ ወደ ሱዳን ስደተኛ ካምፕ ተጠልሏል የተባሉትም ጨፍጫፊ ቡድኖች እነሱን ይሁን ሌላኛው ሌሎችን ይሁን እንዳልታወቀንም እነሱ ከሆኑ ግን ከፍተኛ ተቃውሞ ወዳስነሳ ይችላል እየተባለ እንደሆነም ታውቋል በሌላ በኩል በራያ አካባቢ ል በአማራ ክልል ራያ አካባቢ የአማራ ልዩ ኃይል አባላት እየሰፈሩ እንደሆነ ታውቋል ከቅርብ ጊዜያት ወዲህ በራያና በወልቃይት በወልቃይ ተዋት ጦሩ ማስጠጋቱን ተከትሎም በትናንትናው ዕለት የሚሊሻዎች የአማራ ልዩ ኃይል በራያ መስፈራቸው ታውቋል አድማጮቻችን የሰዓቱ መረጃ በዚህ ፍጽምን ከሰዓታት በኋላ በሌሎች ሰበር ሀገረኛ መረጃዎች የምንገናኝ ይሆናል እስከ ፍጻሜ ድረስ ስላዳመጣችሁን እያመሰገንን መረጃዎችን በዚህ ፈጸምን